ማነው ላከ? ደውለልኝ እኮ ነው የመጣው። እኔ አንተ ጋር አዎ ታርጋ እኔ አልደወልኩም። ስልክም ማለት ነው እንዴ? መኪና ይዘህ እንዴት ስልክ አትይዝም? አንቺ ነሻ? ነይ እስቲ አንዴ ተጠቅ ላርጋትና ምኑ ክላክስ ሆኖ አይደል ይገጠማል? ከይ ምንድን ነው የሚያስቸው? አንተ ወደ ዘይድ ወደ ዘይድ እኔ አልጠራሁም። መኪና ይሰላም አባቱ ምሮችብኝ ነው ያልከው አባ እ ምን ፈልገህ አንተ አንዴ ጠራኝ ማሽ ደውለልኝ እኮ ነው የመጣው። አይ ቁጥር ተሳስተህ ክላክስ ይገጠምልኝ አላልክም? ይሄ ሲኖትራ አየሽ ክላክስ ልገጥም በቃ መፍታት ነው። እንደምታው ምንድን ነው የምትፈታው? አፈታው መኪና ታዲያ አንተ ነህ ደውልልኝ ማለት ለምንድን ነው መኪና የሚያስቸግርህ? ለመሰለሽ ግን አንዴ ባይል ደስ ይለኛል። አታ ተፈሳሽ ነው አለ ምንም የለም። ኧረ በስ የታል አታ ኧረ ዝም ነው እናንተ አሩ ሰላም ሰላም፣ ዛሬ አዲስ ፕራንክ ይዤላችሁ መጥቻለሁ። መኪና መንገድ ላይ አቁሞ መኪናው እንደቆመ ከጋራጅ ጠርተኛል ካልሰራሁልህ ብዬ ግግም እላለሁ ማለት ነው። ከመኪና ስር ገባለሁ፣ ክላክስ ይገጠምልህ ምናምን እያል እጋተታለሁ። ሹፌሮቹና ባለመኪኖቹ ምን እንደሚሉ አብረን የምናየው ይሆናል ማለት ነው። ለቻናሉ አዲስ የሆናችሁ ሰብስክራይብ ማድረጉን እንዳትረሱ፣ ኮሜንት፣ ላይክ፣ ሼር እንዳትረሱ። አብራችሁ ተከተሉ። አብራት ሰላም ነው። አንተ ነህ የጠራኸኝ? ምሮችብኝ ነው ያልከው አባ እ የምን ፈሳሽ ያልከኝ እ አንተ አንዴ የጠራኸኝ መቼ ደውለልኝ እኮ ነው የመጣው። አይ ቁጥር ተሳስተህ ማለት ይኸው ታርጋ ራሱ አይደል? ይኸው 29 ሺህ ቤት ራሱ እኮ ሌላ 29 ፈልግ ይብራል ሌላ ያስጠኝ ሌላ አረጥ ክላክስ ይገጠምልኝ ነው ያልሽ? ነው የሲዮ ትራክ ክላክስ? አይ አልገጠም። ቆሻሻ አውጡ ነው የሚለው። አይ አባት አንቺ ነሽ አይጠርሽ? የመኪና ክላክስ እንዲገጠም ብለሽ መጣ። ትልቁን የሲዮ ትራክ እንዲገጠምልኝ ደግለ ነበር። አረ አረ ሲያንቺን ታርጋ ነግረው አሁን ነግረው እ ወይ ነገር አይ ክላክስ ምናምን ፈልጓል ምናምን ብለው ነው ያቀየ ነው። ማን ነገር ልጆች ናቸው እዛ ጋር ተጠርተው ደግሞ ስልክ ተደውሎልኝ ነበር። 0911 እሺ ነገር ያሳይ ነው ማሳንድ ቢልስ አሁን አስታኪ ወደዚህ አብሽ። እሺ አንቺ ነሽ አይጠራሽ? አ ፍሬን ያጅ አይደል እኮ ፍሳሽ ምናምን አለ ብለሽ ነበር እኮ። አየሽ ፍሳሽ አለው ሁለት ዘይት ነው ምሳሌ። እሺ የት ነው ያንተ ስራ ቦታ? አሬ ካን ከዚህ ከታክሲ ማዞሪያ እንትን ነው የመጣው። 50 መጨረሻው አይደል ያንቺ? አደው እኮ ተደውሎልኝ። አንቺ ደውል ሴት ነች የደወለች 0911 ቤት ፍሳሽ መኖሩን አንተ ነው የነገርከኝ። ምንድን ነው መኪና የሚያስቸግርሽ? አይ መኪና የሚያስቸግርሽ ምንድን ነው? ሌላ ሳክ አይ ክላክሶ አይተሽዋል? የምሬን እኮ። ለማንኛውም ሽ ብራዘር ፕራንክ ነው። እሺ ካሜራ እዚህ አለ። እሺ ይመች። ቻው ብራዘር
ሰላም ነሽ? አንቺ ነሽ? ነይ እስቲ። እስቲ አንዴ። ምን ነው? አንቺ አይደለሽ እንዴ የጠራሽ? ማን? አንዴ ጠቅ ጠቅ ላርጋትና። ምን? ምን ነው ቀብቀብ ደረገው? ያማል እንዴ? ሄሎ ምን ፈልገው? መንደረ ደውላልኝ እኮ ነው የመጣው። ያማል በሽተኛ ነህ? አንድ ያዥልኝ። ምኑ ያዝደ? እንደሱ ያዝ። እሺ ያዝኩልህ። ክላክሱ ነው አይደል ይገጠማልከ? ምንድን ነው የሚያስቸግረው? አተረ ዘይድ ወደ ዘይድ። ምን ስፖኪው ነው ያስቸግረው? አረ እንደዚህ ነገር ማምጣችሁ ነው? አረ በረ ስራት ነው ለበረ። ጠርታኝ ደውለልኝ እኮ ነው። አረ ስራት ነው ለበረ። አረ ዘይድ ምን አይነቱ ቀውስ ነው ደሞ ማቃጭ? አሃ ሳው ደውልልኝ። አሃ ተመሰገን ተመሰገን። አረ አይደለም ክላክስ እንድገጠመላልሽ ማንች 11 ቤት 11 ቤት አይደል? 80 አይደል? አዎ። ግን ዘይት እያጠበ ነው። አዎ። ከስር እሺ። እንዴት አርክ ታይ? ኦሃላ አይታ ማርሽ እቺ ምን ከስራስ ተመትቶብሽ ነበር ነው? እህ ምን ፊልድ ወጥተሽ ነው? ኮብልስቶኑ እ ተሳሻለሁ። አፈሬ ደግሞ ትልኛ አረ ግላክሲ ገጠመልኝ ብላ ብለሽ ከስር ፈሳሻለሁ ብለሽ ነው እ ይሄ ፈሳሽ ያን አይደል እ ይሄው እያንጠባጠበ እኮ ነው ሞተ ዘይት እያንጠባጠበ አይሽፋል ዘይት እያንጠባጠበት ነው። እናንተ አረ እኛ አይደለም። አይ ፍራንክ ነው። አባቴ ሰላም ነው? ምን ሆነችብኝ ነው ያልከኝ? ምን ሆነችብኝ ያልከኝ? መኪናዋ አንተ አይደል የጠራኸኝ? አረ አረ ስልክ እኮ ደውለልኝ እኮ የመጣሁት ማለት አኔ አይደል ክላክስ ገጠምልኝ አላልክም? ይሄ ሲኖ ትራክ አየሽ? ክላክስ ልገጥም እ አራቀን አደውላልኝ ግን እንደዚህ እንዲህ ማለት ጥሩ እ ወደኛ ደውልልኝ ለምን ይቀርታ ለባንኛ ፍራንክ እያደረገ ካሜራ ላይ አንተ ና የጠራኸኝ ማን ነበር? አይ መኪና ሰፈር እንትን እያደረግን ስለነበር ቼክ እያደረግን ነበርና አይ ጠርታኝ ነው። እኔ አልጠራሁም። መኪና የሰላም አባቴ አባቴ ይኸውልህ፣ እዚህ ሰፈር የሚቆሙ መኪናዎችን ፍሬናቸው ቼክ እያደረኩ ነው እና ፍሬንና ክላክሳቸውን እና አዲስ ክላክስ ይገጠም ተብሎ አዲስ ትዕዛዝ ማን ላክ? ደውለልኝ እኮ ነው የመጣው። እኔ አንተ ጋር? አዎ ታርጋ። እኔ አልደወልኩም፣ ስልክም አላስኩ እ ስልክንም አላቆም። እንዴት መኪና ይዘህ እንዴት ስልክ አትይዝም? ምን አረግ እኔ ምን አለበት አንተ? ቦምብ ነው እንዳያስከው። አረ አዘን ምን ሆነሽ ነው? እህ መተዳደሪያ ነው። ምን ሆነ ነው አንተ? አንዴ ክፈችውና ላስተካክል። ምንም አልሆነም መኪናው። አረ እባክህ እባክህ። አይ ላስተካክልልሻለሁ። እንዴ እንዴ ታቅጣቀ እንደዚህ ደግሞ መጣችሁ? አይ ምን ችግር አለው እኮ ይብራል። እንዴ ለራስ አይደለም እንዴ? እንዴ እኔ ቼክ አደርጋለሁ መኪናው። ቦምብ ነው ምናምን ቴክኒክ ያለፈ መኪና ነው። አይ ታርታኝ እኮ ይመጣ። እንዴ ጠርተኸኝ ዝም አልጠራም። ምን የተሳሰ ነው? ተመሳስሎብህ ነው ይሄው ታውቀው እኮ 22000 ብር አይደለም አይደለም። ሰላም ነው? አንተ ነህ የጠራኸኝ? አዎ። ምን ሆነችብኝ ነው ያልኩህ? አይ አጋሪ አይደለም ሌላ ብሶ ነው የጠራኸው። አይ ከስር እኮ ፈሳሽ አለው። የት ነው ይፍሰስ? ኧረ ግድ የለ። አይ ጠርተኸኝ ግን ታርጋውን እኮ ነግረውኝ። ወዴት? ወደ ሰማይ ወደ ግራ። እሺ ለማንኛውም ፍራንክ ታርጋውን አስፈታው ደግሞ። አረ ስርዓት ይኑር እባክህ ትልቅ ሰው አንተ። አይ እንደዚህ ነገር ደግሞ መጣችሁ? አረ ምን ሽ የምን ሸፈሳሽ ነው አለ ያለው? ምንም የለም። አረ የታል? አረ ዝም ምን የበሽተኛ ተበበለ አታረዘኝ ደማረኝ
እሺ እኮ ዘጋግኝና ወረጅና አጂካኑ አያ ቆየንም ተራ ችግር በዛው ቺን ክላክስ ልቀመልሽ ክላክ ታለ እ አለሽ እ አይ ለመሰለሽ ግን አንዴ ባይል ደስ ይለኛል አጥተን ምን ነው ቆስኪ በገጠ ነገር ምን እንደው ችግር ይልሽ ቀኑ ሙሉ ትራል ሰሮ በቃ ውስዋስ ለኝ እንዲያሰር ምን ላሰራሽ ምን ወይ መኪና ታጥባለ ተበውና በቃ የሆነ ነገር አርልም ይመስል እማ አንቺ ነሽ ተራሽ ከሰርኩ ፈሳሽ አለ አላየሽ ዘይት አይጠፍሽ ነበር ተደውሎልኝ የመጣሁት እሺ መኪናውን ታርጋውን አይቼ ነው የቆምኩት ደሞ ከሰር ፈሳሽ አለ ከሰር ይልሽ አሎ ዞር በል አሁን አረ ብራዘር እንዴ ጣርታይን ዞር በል ተላልን ሌላ አስጠይ ፈልጋልኩ በቃ ያልተበላሽም እንዴትማ እንዴ ምን አይተማ ማርኩ አይ እኔ ካልኩ ብራዘር ካልኩኝ ሄዳለሁ አይ አንተ ደውለልኝ ፒስ በቃ አይ ነይስ አረ ብራይ አንተ ማለት ምን አረ ባይ ነው ማለት ነይ በዚህ ጋር ይሁን አይ ለማንኛውም ፍራንክ ነው ቪዲዮ ፍራንክ እያደረግናችሁ ነው ቀልድ ነው አንዱ ካሜራ ኦኬ ነው ሄዳለ ያ በቃ ሄደና ለማንኛውም ፍራንክ ነው ለለለ ደፈረሽ እንዴ ነ እንጂ በቃ መፍታት ነው እንዴ ምንድነው የምትመታው አፈታው መኪናን ጎማ አልተኛ ምን ብለ ነው ምንድነው ታቀልሽ የሚፈታው ነው የምትፈውም ችግር አለ በቃ ከዛ ከሆነ ነው እፍታለው የተበላሸ መኪና አይደል ለላረ እንዴ ደፈረም እንዴ ነው መኪና የሚሰራ መኪና እሺ በቃ አካል እንዴ ካልሽ በቃ Yeah.